ሰላም ውድ የቻናሌ ቤተሰቦች፣ ዛሬ የማሳያችሁ የሶኒ ቴፕ ፓወር አይሲ አሳያችኋለሁ። ማለትም ሶኒ ቴፕ ፓወር አይሲ እንዴት ነቅለን መተከል እንደምንችለው ነው የማሳያችሁ። የመኪና ቴፕ ነው እንግዲህ እንደምታዩት ቪዲዮ ላይ እየሰራው ነው። አሁን አይሲዋን ነቅዬ በመትከል ላይ ነው ያለው። እሷን እንደጨረስን ዳዮዷ ችግር ስለነበራት ዳዮዷንም አብረን እንቀይራለን። ከነገራችን ላይ የዳዮድ ፖላሪቲዎችን እንዲቀያየር መቀየር የለባቸውም። ብቻ አሁን መሞከር ነው ያለብን፣ መሞከር አለብን። ሰርተን ጨርሰናል። ዳዮድኑና አይሲዋን የድምፅ አይሲዋን ወይም 7805 የምንላትን አይሲ ቀይረናል። አሁን መሞከር አለብን። አሁን ሶኬታችን እንሰካለን። 12 ቮልት ዲሲ እንሰጣለን። ያ እንደምታዩት አሁን ፓወሩን አብርቻለሁ። ጸጥ ብሎ ነው የነበረው። አሁን በተቀየሩላት ሁለት እቃዎች 7805 እና ዳዮዶ ላይ በቀላሉ በቃ እነሱን ቀይረን መጥቶልናል። ይህን ነገር ከነገራችን ላይ በሜትር ለክታችሁ ነው ከመጀመሪያው ማወቅ የምትችሉት። 7805 ያው 12 ቮልት ተቀብሎ ወደ 5 ቮልት ነው የሚቀይርልን። ስለዚህ ለፕላየሩ 5 ቮልት ነው የሚደርሰው ማለት ነው። እናመሰግናለን። ድምጻችን አሁን እንሞክራለን። የምንለቃቸው ቪዲዮ ቶሎ እንዲደርሳችሁ ሰብስክራይብ አድርጉ። አስተያየት ወይም ጥያቄ ካላችሁ ኮሜንት ላይ አስቀምጡልን። እናመሰግናለን።